የትግራይ ሰራዊት ዋና አዛዥ ታጋይ ታደሰ ወረደ ፋሽስቱ አብይ አህመድና ግብረ አበሮቹ በአየርና በከባድ መሳሪያ የከፈቱት የማጥቃት ዘመቻ ሙሉ በሙሉ መክሸፉን አስታወቁ። በተያያዘ ዜና በጭፍራ በሁሉም ግንባር የተሰማራው ስፍር ቁጥር የሌለው የጠላት ሰራዊት ከመደምሰሱ ባሻገር ጭፍራን ጨምሮ የአምባሰል ከፍተኛ ቦታ ቢዘን፣ ጢሳባሊማ፣ ጋፋራ፣ ኩልባይኔ፣ ፋዲ የተባሉ በጠላት እጅ የነበሩ ወሳኝና ስትራቴጂክ ቦታዎችን ጀግናው የትግራይ ሰራዊት ተቆጣጥሯቸዋል። ሄለና ወልደ ዮሐንስ ተጨማሪ አላት። ናይ አምባሰል ጎቦ ማለት ናይ መጨረሻ በሪክ ቦታ ቢዘን ይባል። ቢዘን ሙሉ በሙሉ ፀረ መጥቃት ተዋፅርና ናይ መጀመሪያ መዓልቲ ናይ ፀረ መጥቃት ናይ ምክልኻል ነይሩ። ኣብቲ ካልኣይ መዓልቲ ፀረ መጥቃት ጀሚራ ቢዘንት ናይ መጨረሻ ናይ ኣምባሰል ዝበረኸ ቦታን ካብኡን ፀጋም ድማ ማለት ምዕራባዊ ውጫሌ ጢሳባሊማ ንጋፍራ ዝበሃል ቦታታን ካብኡ ሓሊፉ እውን ኩልባይኔ ፋጂ ዝበሃል ቦታታት ብፀረ መጥቃዕቲ ክንቋፀር ክኢልና ኣለና። የትግራይ ሰራዊት ዋና አዛዥ ታጋይ ታደሰ ወረደም የፋሽስት ቡድንና ግብረ አበሮቹ የትግራይ ሰራዊት በያዛቸው አራት ግንባሮች ከመስከረም 27 እስከ ጥቅምት 5 2014 ዓ.ም በአየርና በከባድ መሳሪያዎች የጀመረውን መጠነ ሰፊ የማጥቃት ዘመቻ ጀግናው ሰራዊታችን በብቃት በመመከትና በወሰደው የጸረ ማጥቃት እርምጃ ሙሉ በሙሉ በማክሸፍ የፋሽስቱ ወራሪ ሰራዊትና የአማራ ተስፋፊ ኃይል እንዲበታተንና እንዲደመሰስ ሆኗል ብለዋል። ጸረ መጥቃት እዚ ጸላይነት መጥቃት ዝገብር ጸሎ ዘሎ ጸላይ ሙሉ በሙሉ በእኛ ሰራዊት ጸረ ማጥቃት ያ የማጥቃት ዘመቻ ጀምር ያለው የጠላት ኃይል ሙሉ በሙሉ ተደምስሷል። የጠላት እቅዶች በሁሉም ግንባር የከሸፈበት ሁኔታ ነው ያለው። በምዕራብ ግንባር ጨውበር ከሽፎበታል። ባህሮ ግንባርም እኛ ወደ ጸረ ማጥቃት ተሸጋግረናል። ጭፍራንም ተቆጣጥረናል። በውጫሌ ግንባር ለጸረ ማጥቃት እርምጃ ለመውሰድ የሚያስችል ሁኔታ አመቻችተናል። በተመሳሳይ በገረገራ ግንባር የነበረው የጠላት የማጥቃት ዘመቻ ሙሉ በሙሉ ከሽፎ እንደውም የጠላት ጦር የተበታተነበትና የተደመሰሰበት ሁኔታ ነው ያለው። የጠላት መጥቃቱ ሙሉ በሙሉ ፈችሉ ጸላይ ኃይሉ ተበታተነልን ተደምሰሰልን ሁኔታ ተላ። ጠላት በአራቱም ግንባሮች ካሰለፋቸው 34 ክፍለ ጦሮች 27ቱ በውጊያው እንደተሳተፉ የገለጹት የትግራይ ሰራዊት ዋና አዛዥ ታጋይ ታደሰ ወረደም ከነዚህም ከ70 እስከ 80 በመቶ የሚሆኑት ቅጥረኛ ሰራዊት እንደተደመሰሰና እንደተበታተነ ገልጿል። ካፍተ 34ን 27ን አሳትፎ ከ34 ክፍለ ጦሮች 27ቱ ክፍለ ጦሮች በዚህ ውጊያ ተሳትፏል። እነኚህ በተለያየ ደረጃ ማለትም ከመደምሰስ እስከ እጅግ ማዳከም የደረሰበት ሁኔታ ነው ያለው። ጠላት ከ70 እስከ 80 በመቶ በላይ ኃይሉ በዚህ ጸረ ማጥቃት አሰማርቷል። ታዲያ ይህንን በማክሸፍ እኛን ወደ ጸረ ማጥቃት ለማሸጋገር ካለን ኃይል የተወሰነውን ተጠቅመናል። ዘለና ኃይል በተወሰነ ደረጃ ተጠቅመናልና በተመሳሳይ የጭፍራ ግንባር መቆጣጠር ማለት አዲስ አበባ ቤተ መንግስትን መልቀቅ እንደማለት ነው በማለት የፋሽስት ቡድን ሲመካበት የነበረው የጭፍራ ግንባር በጀግናው የትግራይ ሰራዊት በመፍረሱ ጠላት ለአንዴና ለመጨረሻ ጊዜ ተስፋ እንዲቆርጥ በማድረግም፣ በአንጻሩ የጀግናው ሰራዊታችን አቅምና ብቃት ወደ ከፍተኛ ደረጃ ያሸጋገረ ነው ብለዋል። ታጋይ ታደሰ ወረደም ንጸላይ ሙሉ ሙሉ ድሕር ምብታን ጠላትን ሙሉ በሙሉ በመደምሰስና በመበተን የማጥቃት ዘመቻውን በማክሸፍ የጠላት ኃይል ከገዢ መሬት በመጠራረግ ጭፍራንም ተቆጣጥረናል። በዚህ ወቅት በአስተማማኝ ደረጃ የጠላት እቅድ ከሽፎ፣ በአንጻሩ እኛ ወደ ጸረ ማጥቃት ደረጃ የተሸጋገርንበት ሁኔታ ነው ያለው። ጸላይ ሙሉ በሙሉ ዝገበረ ተወግሶ ፈሽሉ ናትና ጸረ ማጥቃት ድማ ዝጀመረሉ ደረጃ ና ዘለና የትግራይ ሰራዊት ዋና አዛዥ ታጋይ ታደሰ ወረደም ጠላት ለሁለተኛ ጊዜ ተደራጅቶ የትግራይ ህዝብን እንዳያጠቃ የሚያስችል ሙሉ ዝግጅት አድርገናል በማለትም አረጋግጠዋል። ጸላዚ ካልአይ ክውደብ ካልአይ መሊስ ከጥቀ ይህ የጠላት ኃይል ዳግም ተደራጅቶ ሊያጠቃ ሊዘጋጅ ዳግም ጊዜ አግኝቶ ለሌላ ማጥቃት የማያደርግበት ሁኔታ ለመፍጠር ሙሉ ዝግጅት አድርገናል። ሙሉ ምድላው ጌርናለና